ዜጎችን በሀገር ውስጥና በውጭ ሀገር የስራ ስምሪት ተጠቃሚ ለማድረግ የስራና ክህሎት ሚኒስቴር የኢትዮጵያ የስራ ገበያ መረጃ ስርዓት መተግበሪያ ይፋ አድርጎ ወደ ስራ መግባቱ ይታወሳል። ከፍተኛ የስራ አጥ ቁጥር ባለባት ሀገር ይህን አይነት የስራ እድሎችን የሚያስፋፉ ቴክኖሎጂዎች መበራከታቸው አስተዋጽኦ የጎላ መሆኑ እሙን ነው። የሰራተኛና የስራ መረጃዎችን በዘመናዊ መንገድ በማስተዳደር ዜጎች በሀገር ውስጥና በውጭ ሀገር የስራ እድሎች ተጠቃሚ ለማድረግ የኢትዮጵያ ስራ ገበያ መረጃ ስርዓት ከፍተኛ ሚና እንዳለው ይነገራል። የኢትዮጵያ የስራ ገበያ መረጃ ስርዓት ሶስት ነገሮችን እሳቤ ውስጥ በማስገባት ነው የተቋቋመው። የመጀመሪያው ብቁ ሰራተኛ እንዲኖር ለማስቻል ብቁ ውሳኔ ሰጪና ብቁ አሰሪ አካል እንዲኖር ከማስቻል አንጻር ማለት ነው። ሰራተኛ ስንል ሰራተኛው ስራ የሚፈልግ ሰው ሊኖር ይችላል፣ ወይ ደግሞ በግል ተደራጅቶ መስራት የሚፈልግ ሰው ሊኖር ይችላል። ስለዚህ ከስራ ጋር ተያያዥነት ያላቸውን መረጃዎች ባሉበት ቦታ ሆኖ አክሰስ ማድረግ እንዲችሉ ብሎም ደግሞ ማመልከት የሚችሉበትን ፕላትፎርሞች ይዘን ቀርበናል። ስለዚህ ዜጎች ማድረግ ያለባቸው መጀመሪያ lmis.gov.et በምትል መተግበሪያ በመግባት እንደዚህ አይነት ላንዲንግ ፔጅ ያገኛሉ። ይሄ ማለት የኢትዮጵያ የስራ ገበያ መረጃ ስርዓት ላንዲንግ ፔጃችን ነው። እዚች ጋር ሬጅስተር የምትለዋን ልክ እንደ ፌስቡክ አካውንት ክሬት እንደሚያደርጉት አዲስ አካውንት ክሬት ያደርጋሉ። ዜጎች በእጅ ስልካቸው እንዲሁም በላፕቶፓቸው የስራ ገበያ መረጃ ስርዓት ላይ ከተመዘገቡ በኋላ በአቅራቢያቸው በሚገኙ የቀበሌ ወይንም የወረዳ የአንድ ማዕከል አገልግሎት መስጫ ተቋማት በመሄድ አሻራ በመስጠት የሰራተኛ መለያ ቁጥር ማግኘት ይችላሉ ይላል የስራና ክህሎት ሚኒስቴር መረጃ። የአሻራ አገልግሎት ከሰጡ በኋላ ዩኒክ ቁጥር 10 ዲጂት ቁጥር ትኖራቸዋለች። እሷ ቁጥር ሌበር አይዲ እንላታለን። አንድን ሰው እንደ ሌበር አይደንቲፋይ ያደርግንበት የዚህ ሲስተም መጠቀም የሚችልበት ቁጥር ናት፣ መለያ ቁጥር ናት። ይሄ ስርዓት ባጭሩ ምንድን ነው? ከሰራተኛ ጋር ከአሰሪ ጋር ተያያዥነት ያላቸውን መረጃዎች በአጠቃላይ ከስራ ጋር ተያያዥነት ያላቸው መረጃዎች የሚሰበሰብበት ቋት ነው። ከስራ ማጣት ጋር የተያያዙትን ችግሮች ስናስብ ሰራተኛውን ወደ ስራ ብቻ ማቅረብ ሳይሆን ቀጣሪውንም አካል ወደ ሰራተኛው ማቅረብ አለብን። ስለዚህ ቀጣሪውም አካልም ደግሞ የት አካባቢ ምን አይነት ሰራተኛ ይገኛል፣ ምን አይነት የትምህርት ዝግጅት አላቸው፣ ምን አይነት ክህሎት አላቸው የሚለውን መረጃ ለቀጣሪው አካልም መረጃ በመስጠት ብቁ ማድረግ የሚያስችል ስርዓት ነው። መተግበሪያው ቀልጣፋ አገልግሎት ከመስጠት ባሻገር በውጭ ሀገር የስራ ስምሪት ለሚሰማሩ ዜጎች ደህንነታቸው የተጠበቀ ለማድረግ ከፍተኛ ሚና እንደሚጫወት ተገልጿል። ዜጎች ከተሰማሩ በኋላ ለሚደርስባቸው ጥቃት ተጠያቂ አካል ይኖራል። ተጠያቂነትንም ብቻም ሳይሆን የህግ እርምጃም የእርምት እርምጃም እየወሰድን መብታቸውን ማስከበር ችለናል ማለት ነው። ደህንነታቸውን ባስጠበቀ መልኩ ለማሰማራት ችለናል። ሁለተኛው እሳቤ ደግሞ ቀልጣፋና ፈጣን የሆነ አገልግሎት መስጠት ነው። ድሮ የነበረው አሰራር ማኑዋል ነው። ማኑዋል በነበረ ጊዜ አንድ ሰው ከ3 እስከ 5 ወራት ድረስ ይፈጅበት ነበረ ወደሚፈልገው አገር ለመሰማራትና ስራ ለመጀመር ማለት ነው። አሁን ግን ይህንን ጊዜ ገደብ በጣም አሳጥረን አንድ ሰው የሚያስፈልገው መረጃ ዶክመንት ከያዘ በ15 ደቂቃ ባልሞላ ጊዜ ውስጥ የስራ ውሉ ጸድቆለት በሚቀጥለው ጊዜ ለበረራ ዝግጅት ማድረግ የሚችልበት ሁኔታን የተፈጠረው ማለት ነው። ምዝገባውን ለመጀመሪያ ጊዜ የሚያካሂዱ ዜጎች lmis.gov.et ላይ በመግባት መመዝገብ ከመጀመራቸው በፊት ቅድመ ተከተሉን የሚያሳይ ቪዲዮ ከድረገጽ ማግኘት እንደሚችሉና የተመዘገቡትም ቢሆኑ መረጃቸውን ማስተካከል የሚችሉበት አሰራር መኖሩ ይገለጻል።